የሀገራችንን የተወሳሰበና የተቆላለፈ የፖለቲካ መሰናክል ለመሻገር ለችግሮቻችን ትኩረት መስጠትና ተገቢ መፍትሄ መሻት የሁሉንም ዜጎችና ተቋማት ተሳትፎ የሚጠይቅ ነው። በአስተሳሰቡ በመናቡና በራዩ ጤናማ ያልሆነ ማህበረሰብ ምንም እንኳን በቁጥር አነስተኛ ቢሆን የሚያሳድረው በጎ ያልሆነ ተጽዕኖ ግን ጥቂት ነው ብሎ መገመት ስህተት ነው። የተጓዝንበትን የፖለቲካ ጎዳና የተወለንን ፍርስራሽና ጉድፍ ጠርገን ካሳደረብን የመንፈስ የስነ ልቦናና የስነ አእምሮ ህመም አገግመን አስተሳሰባችንና አመለካከታችንን በአዲስ መልኩ መቅረጽ ካልቻልን የኢትዮጵያ ችግር ከፖለቲካዊ መፍትሄ የዘለለና የማህበራዊ የስነ ልቦናዊ የሞራላዊና የስነ ምግባራዊ የመንፈሳዊ ባህሪ ያለው ችግር ነው። እነዚህን ችግሮች በሚገባ መገንዘብና የሚመጥናቸውን መፍትሄ መሻት በእጅጉ አስፈላጊ የሚሆንበት ምክንያት ሀገርን በሰላም የማጽናት ሐሳብ ከግቡ ከማድረስና ከማሳካት ጋር በቀጥታ የተያዘ ነው። የሰላምን ባህል ከመገንባትና ከማጠናከር አኳያ ባህላዊ የሰላም ግንባታና የግጭት አፈታት ሴቶቻችንን ወደፊት በማምጣት በተግባር እንዲተረጎሙና አንድ ማህበረሰብ ከሌላው ጋር ያለውን የባህል ሴቶችና ልምዶች በማጋራት ሂደቱን ራሱ መቀራረብና አብሮ መኖር እንዲያገለግሉ ማድረግ ትልቁ ጠቀሜታ ይኖረዋል። ስለ ማህበረሰባዊ ሞራል ምንነት ከተሰጡ ብያኔዎች ውስጥ ሁሉን አቃፊ ሁሉን በእኩል የሚያይና መከባበርን ባህሉ ያደረገ ማህበረሰብ የሚል ሲሆን የሞራል ሳቢዎች ስንልም አቃፊነትን ፍቅርን አንድነት ከሌሎች ጋር አብሮ መኖር ሌሎችን መርዳት የሚሉ የማህበራዊ ሴት ብይኖችን እናገኛለን። እንዲህ አይነት የሞራል ልዕልና ላይ የደረሰ ማህበረሰብ የሚመረው በህግና ህግ ብቻ ነው። በማህበረሰብ ውስጥም ዲሞክራሲያዊ ስርዓት ለመገንባትም አያስቸግርም። በተቃራኒው ግን የሞራል ዝቅጠት ሲያጋጥም ግዴለሽ የሆነ ማህበረሰብ ይፈጠራል። ሞራልና ግብረ ገብ የሌለው ማህበረሰብ ከራስ አልፎ ሀገርንም ጭምር ፈተና ውስጥ ይከታል። የማህበረሰባዊ ሞራል መዝቀጥ ወይም መውደቅ ከግለሰብ ይጀምራል። የሞራል ልዕልና የሌለው ግለሰብ ለራሱና ለአካባቢው ማህበረሰብ ክብር አይሰጥም። ለሀገር እድገት ህልውና ብዙም ደንታ የለውም። ስለዚህ ደንታ ቢስ የሆነ ትውልድ እየተፈጠረ ይሄዳል። ደንታ ቢስ በሆነ ትውልድ የሚሞላ ሀገር ደግሞ በሀገር መኖርና መቀጠል በራሱ የከፋ ችግር ይሆናል። ዛሬ ኢትዮጵያን እየተፈታተናት የሚገኘውም ከዚህ አስተሳሰብ የሚቀዳ ነው። ህዝብ ዲሞክራሲያዊ ስርዓትን ይሻል ይጠይቃልም። ሆኖም ስርዓቱን ለመገንባት የሚያስችለው ማህበረሰባዊ የሞራል ልዕልና እያደር መቀጨጩ ግን ለብዙዎቻችን አሳሳቢ ሆኖ አልታየም። የሥራ ፍቅርን፣ የሰው ክቡርነትን፣ ፍትህን፣ ዲሞክራሲያዊ አመለካከትን፣ የሐሳብ ልዕልናን እንዲሁም ሰላምና እኩልነትን የማስረጽና የማረጋገጥ ሂደት በሞራል በግብረ ገብ ደረጃው በወደቀ ማህበረሰብ ውስጥ የሚታሰብ አይደለም። በስነ ማህበራዊ ጥናት የፖለቲካ፣ የሃይማኖት፣ የኢኮኖሚ፣ የቤተሰብና የትምህርት ተቋማት የሚባሉ አምስት ማህበራዊ ተቋማት አሉ። እነዚህ ተቋማት ተያያዥና ተደጋጋፊ ናቸው። አንዱ ላይ የተበላሸ ስርዓት ወደ ሌሎቹም ተዛምቶ እንደሚያጠለሽ ይታወቃል። እነዚህ ማህበራዊ ተቋማት ሞራላዊ ስርዓትም ሆነ ስነ ምግባር ያለው ዜጋ በመፍጠር ረገድ ያላቸው አስተዋጽኦ እጅጉን የላቀ ነው። በግልጽ አሁን ኢትዮጵያ ውስጥ የሚታየው አክራሪ ብሔርተኝነት የሚመነጨው ከፖለቲካ ተቋማት ብልሽት የሚመነጭ ነው። ብሔርተኝነትና ዘረኝነት ጫፍ የረገጡ ሆኗል። በየአካባቢው የታዩት መፈናቀሎችና ግድያዎች ለዚህ የሞራል ዝቅጠት ፍንትው ያሉ ማሳያ ናቸው። ለዚህ ነው ሀገራዊ ልዕልና እየተሸረሸረ መጥቶ ክልላዊ ልዕልና እየነገሰ መጥቷል የምንለው። በዛሬቱ ኢትዮጵያ ዜጎች የሚለኩት በሰውነታቸው ሳይሆን በብሔራቸው እየሆነ መጥቷል። ምክንያቱ ከዚህ ከማህበራዊ የሞራል እሴት ማሽቆልቆል ጋር ሽፋን አድርገው ህዝብን ለመዝረፍ፣ ለማፈናቀልና ለመግደል ምክንያት መሆናቸው አይቀርም። ትምህርት ቤቶች የዘረኝነት ፕሮፓጋንዳ መጠቀሚያ ከሆኑ፣ ሃይማኖት ተቋማቱም የፖለቲካ ፕሮፓጋንዳ መንጃ ከሆኑ፣ ኢኮኖሚውም እንደዛ ከሆነ መጨረሻችን ምን ሊሆን እንደሚችል ማሰብ ይገባናል። ስለዚህ ተቋማት በቅድሚያ ራሳቸውን ማጽዳት አለባቸው። ራሳቸውን ካጸዱ በኋላም ማህበረሰባዊ ኃላፊነታቸውን መወጣት